ሰላም ጤና ይስጥልኝ እንደምን አድራችኋል የተወደዳችሁ አድማጮቻችን ከጧቱ 1 ሰዓት ሆኗል ከአዋሽ 97.7 FM ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በዝርዝርና በስፋት ወደ እናንተ የምናደርስበት አዲስ ለታችን ተጀምሯል አዲስ ለታችን እየመራው ሁኔ ሀያት ከማል በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን አብራችሁን ቆዩ ጠቅላይ ሚኒስትር አብይ አህመድ ቱርክ ኢስታንቡል ገቡ ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው በሶስተኛው የቱርክ አፍሪካ አጋርነት ጉባኤ ለመሳተፍ ቱርክ ኢስታንቡል ገብተዋል በተያዘ ዜና ፕሬዝዳንት ሳህለወርቅ ዘውዴ በኮት ዲቫር የነበራቸውን ቆይታ አጠናቀው ወደ አንጎላ አቀኑ ፕሬዝዳንቷ በአንጎላ በሚኖራቸው ቆይታም ከፕሬዝዳንት ጆ ማኑኤል ሎሬንሶ ጋር በሁለትዮሽና ቀጠናዊ ጉዳዮች እንዲሁም የኢትዮጵያን ወቅታዊ ሁኔታ በተመለከተ ውይይት ያደርጋሉ ተብሎ ይጠበቃል። አንጎላ ከደቡብ ምዕራብ አፍሪካ ሀገራት መካከል በአፍሪካ ህብረት ውስጥ ተጽዕኖ ፈጣሪ ከሚባሉት ሀገራት መካከል አንዷ ናት። እንደ አውሮፓውያን አቆጣጠር ከቅኝ ግዛት ነጻ ከወጣችበት ከ1970ዎቹ ጀምሮ የተጀመረው የኢትዮጵያና አንጎላ ግንኙነት በተለይም በፖለቲካና ዲፕሎማሲ መስክ ጠንካራ መሆኑ ይነገርለታል። ፕሬዝዳንት ሳህለወርቅ ዘውዴ ከአንጎላ በኋላ ወደ ጋቦን በማቅናት ከአገሪቱ ፕሬዝዳንት ጋር እንደሚነጋገሩም ይጠበቃል። የሐረሪ ክልል በኮቪድ-19 ወረርሽኝ ምክንያት በክልሉ የመድኃኒት እጥረት እንዳይፈጠር እየሰራ መሆኑን ገለጸ። የሐረሪ ክልል በዓለም አቀፍ ደረጃ እየተባባሰ በመጣው የኮቪድ-19 ወረርሽኝ ምክንያት በክልሉ የስኳር የደም ግፊትና ሌሎች በሽታዎች መድኃኒት እጥረት እንዳይፈጠር እየተሰራ እንደሆነ የክልሉ ጤና ቢሮ ምክትል ኃላፊ አቶ ፈቲ ማህዲ ለአዋሽ ራዲዮ ተናግረዋል። በክልሉ ውስጥ በሚገኙ የግል ጤና ተቋማትና መድኃኒት ቤቶች ይህን ጊዜ እንደ ጥሩ አጋጣሚ በመጠቀም በመድኃኒቶች ላይ አላስፈላጊ ጭማሪ አድርገው የተገኙ ተቋማት እርምጃ እየተወሰደባቸው መሆኑን ያነሱት አቶ ፈቲ እስከ ጠቅላይ አቃቤ ሕግ ድረስ ክስ የተመሰረተባቸውም እንዳሉ ገልጸዋል። በተጨማሪም ክልሉ የኮንትሮባንድ ኮሪደር ስለሆነ ፍትሕነታቸው ያልተረጋገጠ መድኃኒቶች እንዳይገቡ ክትትል እየተደረገ መሆኑን የገለጹት አቶ ፈቲ በሐረሪ ክልል የማህበረሰብ አቀፍ ጤና መድህን አገልግሎት ሙሉ በሙሉ ተፈጻሚ መሆኑን ጨምረው ነግረውናል። ካሜሮን የተፈናቀሉ ዜጎቿ ይመለሱ ዘንድ እየተማጸነች መሆኑ ተነግሯል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ መስሪያ ቤት በሰጠው ማብራሪያ ከሀገሪቱ የተፈናቀሉ ዜጎች እንዲመለሱ መወሰኑን አስታውቋል። በካሜሮን የተከሰተው ብጥብጥ ወደ ቻድ የተሰደዱ ከ82000 በላይ ካሜሮናውያን ወደ ሀገራቸው ይመለሱ ዘንድ የካሜሮን መንግስት መማጸኑን የተሰማው። የካሜሮን መንግስት ከዚያም በላይ በቻድ ያሉ ስደተኞች ይመለሱ ዘንድ ለማግባባት የልዑካን ቡድን መላኩን የዘገበው ቮይስ ኦፍ አሜሪካ ነው። በሰሜኑ ጦርነት የተጎዱ ሴቶችና ህጻናትን ቁጥር ለማወቅ ጥናት መጀመሩን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። በጥናቱ ለሚለዩ ሴቶችና ህጻናትም ዓለም አቀፍ እርዳታን ለማሰባሰብ እንቅስቃሴዎች መጀመራቸውን ሚኒስቴር መስሪያ ቤቱ ገልጿል። በዚሁ ዙሪያ ባልደረባችን ያለው አዛነው ተጨማሪ ያለው። በሰሜን ኢትዮጵያ ወራሪው የትግራይ ኃይል በጀመረው ጦርነት በርካታ ጉዳቶች ደርሰዋል። ከጉዳቶቹ መካከል ደግሞ ሰብአዊ ጉዳቶቹ እጅግ አሳሳቢ ናቸው። በሰሜን ኢትዮጵያ ጦርነት በነበረባቸው አካባቢዎች የተፈናቃይ ሴቶችና ህጻናትን ቁጥር ለማወቅ ጥናት መጀመሩን ሰምተናል። የሴቶችና ማህበራዊ ጉዳይ ሚኒስቴር ለአዋሽ ራዲዮ እንደተናገረው ከሆነ ጦርነቱ ጉዳት ያደረሰባቸውን ሴቶችና ህጻናትን በጥናት ለይቶ ልዩ ድጋፍ ማድረግ ያስፈልጋል። ስለሆነም ሰራተኞችን መድቦ ከድጋፎቹ ጎን ለጎን ምን ያህል ቁጥር ያላቸው ሴቶች አስቸኳይ እርዳታ ያስፈልጋቸዋል የሚለውን የመለየት ስራ እየተሰራ እንደሚገኝ ተገልጿልናል። በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶችና ህጻናት ዘርፍ ሚኒስትር ዴኤታ ወይዘሮ አለሚቱ ኦመድ ለአዋሽ ራዲዮ እንደሚናገሩት ከሆነ አስቸኳይ ጥናቶችና እርዳታዎች በጦርነት ግንባሮች እየደረሱ ይገኛል። ሰራተኞቻችንን መድበናል። እዛው ሆኖ አስቸኳይ እርዳታ የሚያስፈልጋቸው ካላላቶች ህጻናትም እንደዚሁ አስቸኳይ ተደራሽ ሊሆኑ የሚችሉበት እዛው ሆኖ የሚደግፉበትና ትክክለኛ ቁጥሩ ሲታወቅ በዛው ቁጥሩ መሰረት አስፈላጊው እንደየ
ፍላጎቱና እንደ ችግሩ መጠን ትርጉም ስራ ለመግባት እየታሰበ ነው። ለጊዜው ይሄን ምጣል ቁጥሩ ባይኖር ስራው እየተሰራ ነው። ፋራ አለ በአማራ ደግሞ ወደ 3 ልጆች መጥተናል። እንዲሁም ድርቁ ወዳደባቸው አካባቢዎችም በተመሳሳይ እንደዚህ የተመደቡበት ሁኔታዎች አሉ። በጥናቱ የተለዩትን ተጎጂዎች ለመርዳትም በሀገር ካሉ ኤምባሲዎችና ሌሎችም በጎ ፈቃደኞች ጋር በመተባበር እርዳታ ለማቅረብ እየተሰራ መሆኑን ሚኒስተር ደኢታዋ ጨምረው ተናግረዋል። ያንን ግድራፕ የማሰባሰቡ ስራ በሀገር ውስጥም ብቻም ሳይሆን የተለያዩ ከኛ ሀገር ጋር የራሳቸውን ጥሩ እይታ ያላቸው ኤምባሲዎችን በማነጋገር የተለያዩ ድጋፎችን እያሰባሰብን እንገኛለን። በቀጣይም ደግሞ ዲያስፖራውን እየመጣ ነው ያለው። የሚመጣው ዲያስፖራ የሚችለውን ያክል ድጋፍ እንዲያደርግ በጦርነቱ ምክንያት ወላጆቻቸውን ያጡ ህጻናትን ስኮላርሺፕ እንዲያገኙና ከዛም አልፎ በጉድፈቻ የሚያድጉበትን ሁኔታ ለማመቻቸትም ከዓለም አቀፍ ግብረሰናይ ድርጅቶችና ግለሰቦች ጋር እንቅስቃሴዎች ስለመኖራቸው ተጨምሮ ተገልጿል። በጦርነቱ ምክንያት የተለያዩ ህጻናት ወላጆቻቸው አንድም ሁለቱም ያጡ ካሉ የተለያዩ አማራጮች አሉ። ህጻናቶቹ ድጋፍ የሚያገኙበት የድጋፍ አገልግሎቶቹ በአንዱ ወይ በስፖንሰርሺፕ ወይ በጉድፈቻ ጉድፈቻው እንግዲህ ያው እዚሁ ሀገር ላይ ያለው መውሰድ የሚችል ከሆነ ውጭም ሆኖ ደግሞ የራሱ ልጅ አድርጎ እዚህ ሆኖ የሚደግፍበት ሁኔታዎች እንዲፈጠሩ አንዳንድ ስራዎች እየተሰራ ነው ያለው እና ከስነ ልቦና ጋርም ተያይዞ መፈናቀል ደርሶባቸው በእነሱ ፊት የተሰሩ መጥፎ አጸያፊ ነገሮች ስላሉ ከዚህም እንዲወጡ የበጎ ፈቃደኞችን የማስተባበር እና በቀጣይ ወደ ቦታው ሄዶ ወደ አካባቢያቸውም ሲመለሱ በተለያዩ የማገገሚያ ማዕከላት ውስጥ ያሉትንም የስነ ልቦና ድጋፍ የሚያደርጉ አካላትም እያነጋገርንና ሰፊ እቅድ ይዘን እየተንቀሳቀስ ነው ያለንና ጦርነቱ በሴቶችና ህጻናት ላይ ያደረሰውን ግፍና በደልም ለዓለም ለማስረዳት የሴቶችና ማህበራዊ ጉዳይ ሚኒስቴር በስፋት እየተንቀሳቀሰበትና የዓለም መገናኛ ብዙሃንን ሁሉ ተጠቅሞ ጉዳቱን ማስተጋባት እንደሚያስፈልግ ታምኖበትም ስራዎች ስለመኖራቸው ተገልጿልናል። በኢራቅ በደረሰው ከባድ የጎርፍ አደጋ በርካታ ሰዎች መሞታቸው ተነግሯል። ኩርዶች በሚያስተዳድሯት የኤርቢል ከተማ በተከሰተው ኃይለኛ የጎርፍ አደጋ 8 ሰዎች ህይወታቸውን ማጣታቸው ተገልጿል። የኤርቢል ግዛት የሚታወቀው በአስከፊና ለረጅም ጊዜ በሚዘልቅ ድርቅ ሲሆን አሁን ድንገት የጣለው ዝናብ ያስከተለው ጎርፍ ግን የከፋ አደጋ ጋርጧል። በጎርፉ ምክንያት የሞቱት ሰዎች ቁጥር ከዛም በላይ ሊሆን እንደሚችልና ጎርፉም ሊቀጥል እንደሚችል ስጋት መኖሩን የዘገበው ኩርድ ዴይሊ ነው። የማዕድን ሚኒስቴር በብረት ልማትና ኢንቨስትመንት ላይ የሚያጋጥሙ ችግሮችን መቅረፍ የሚያስችል ውይይት ከባለ ድርሻ አካላት ጋር አካሄደ። በውይይታቸውም የብረት ምርትን ለማሳደግ እየተደረጉ ባሉ የፖሊሲ ማሻሻያዎች በኩባንያዎቹ በኩልም የሚነሱ የጥሬ ዕቃ አቅርቦት፣ የኃይልና የውጭ ምንዛሪ ችግሮች የሚቀረፉበት ሁኔታ ላይ ምክክር ማድረጋቸውን የማዕድን ሚኒስቴሩ ኢንጂነር ታከለው ማስተዋውቀዋል። የዚህ ትውልድ ባለ ታሪኮች እንደ ብረት ጠንክረን ለሀገር የሚገባው መስዋዕትነት ከፍለንና ቀን ከሌሊት ሰርተን መልካም ሀገርን ለመጪው ትውልድ ማስተላለፍ የውዴታ ግዴታ መሆኑን የማዕድን ሚኒስቴር ኢንጂነር ታከለ ኡማ በውይይቱ ላይ ገልጸዋል። በተሰለፍንበት ሁሉም ግንባር ኃላፊነታችንን ተወጥተን የግዛት አንድነት የተጠበቀ ታላቅ ሀገርን ለትውልድ ማስተላለፍ ይገባናል ያሉት ኢንጂነር ታከለ ቀጣዩ ትውልድ በብሩህ ተስፋ የሚኖርባት ሀገር መገንባት ታሪካዊ ኃላፊነታችን ነው ብለዋል። የሀገር ውስጥ የብረት ምርትን ጨምረን ሀገርን ከከፍተኛ የውጭ ምንዛሪ ማዳንና ለሺዎች የስራ እድልን መፍጠር ዋነኛው ትኩረታችን ሆኖ ይቀጥላል ሲሉም ሚኒስትሩ በማህበራዊ ትስስር ገጻቸው አጋርተዋል። በአንድ ሚሊዮን ወደ አገር ቤት ጥሪ የጤና ቁሳቁስ ድጋፍ ማድረግ የሚያስችል ዘመቻ ተጀመረ። አንድ ሻንጣ ለወገኔ በሚል መሪ ሐሳብ የተጀመረው እንቅስቃሴ ወደ ኢትዮጵያ የሚመጡ ዲያስፖራዎች የመድኃኒት ድጋፍ ይዘው እንዲመጡ የማድረግ ዓላማ ያለው መሆኑን ከበቃ ወይም ሃሽታግ ኖሞር ዘመቻ አስተባባሪዎች የተገኘው መረጃ ያመለክታል። አሸባሪ ህወሓት በአማራና አፋር ክልሎች በፈጸመው ወረራ በሺዎች የሚቆጠሩ የጤና ተቋማት ላይ ባደረሰው ውድመትና ዝርፊያ ምክንያት ዜጎችና ተቋማቱ ለችግር መጋለጣቸው ይታወቃል። በርካታ ዜጎች የጤና አገልግሎት የሚያገኙባቸው የህክምና ቁሳቁሶች ስለሚያስፈልጋቸው ወደ አገር ቤት የሚመጡ ዲያስፖራዎችም የህክምና ግብዓቶችን ይዘው እንዲመጡ ጥሪ ቀርቧል። መድኃኒቶች፣ የህክምና መሳሪያዎችና ሌሎች የጤና መገልገያ እቃዎች
ሰዎችን ይዘው በመምጣት የጤና ቁሳቁስ ድጋፍ ለሚያስፈልጋቸው ወገኖችና የጤና ተቋማት እንዲደርሱ ተጠይቋል። ወደ ሀገር ቤት መምጣት የማይችሉ ዲያስፖራዎች ድጋፋቸውን በሌላ ሰው በማስላክ እንዲደግፉ የዘመቻው አስተባባሪዎች ገልጸዋል። ዲያስፖራው የሚያመጣውን የጤና ቁሳቁስ ድጋፍ በቦሌ ዓለም አቀፍ አየር ማረፊያ በማሰባሰብ ድጋፍ ለሚያስፈልጋቸው ወገኖች እንደሚከፋፈልም አመልክተዋል። እስራኤልና ሞሮኮ ሰው አልባ አውሮፕላኖችን ማምረት የሚያስችል ፋብሪካ ለመገንባት ተስማሙ። እስራኤልና ሞሮኮ በሰሜን አፍሪካ አላውላ ግዛት አካባቢ ሁለት ሰው አልባ አውሮፕላን ማምረቻ ፋብሪካዎችን ለመገንባት መስማማታቸውና ቅድመ ዝግጅት መጨረሳቸው ተገልጿል። የሞሮኮና የእስራኤል ባለስልጣናት እንደተናገሩት የሁለቱ ፋብሪካዎች ግንባታ በፈረንጆቹ ህዳር 24 በሁለቱ ሀገራት መካከል በተፈጠረው የጋራ የደህንነት ስምምነት መሰረት ይገነባል ተብሏል። ሁለቱ ፋብሪካዎች በግዛቲቱ የሰሜን ምስራቅና የደቡብ ሀገሪቱ ክፍል አካባቢዎች እንደሚገነቡ የወጡ መረጃዎች ያመለክታሉ። የፋብሪካዎቹን ግንባታ የሚያካሂደው የእስራኤል ብሉበርድ ኤር ሲስተም የተባለው ድርጅት መሆኑ ተገልጿል። ዘገባው የሚድል ኢስት ሞኒተር ነው። አድማጮቻችን እየተከታተላችሁ የምትገኙት ከአዋጅ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሰ የሚገኘውን አዲስ ስለታችን ነው። አሁን ደግሞ በዝርዝር ወደ ምንመለከተው ጉዳይ እናልፋለን። የከባድና የቀላል ተሽከርካሪዎች በተቀመጠላቸው የሰዓት ገደም መንቀሳቀስ እንዳለባቸው ተገለጸ። በዚህ ዙሪያ ባልደረባችን መቅደላይት ይዝጋው ያዘጋጀቻለ እንደሚከተል ይቀርባል። የቀላልና የከባድ ተሽከርካሪዎች የሰዓት ላፊ ገደብ መጣሉ የሚታወቅ ነው። ይሁን እንጂ እነኚህ ተሽከርካሪዎች ገደቡን ተላልፈው ከተቀመጠላቸው የሰዓት ፍቃድ ውጪ ሲንቀሳቀሱ ይስተዋላሉ። በዚህ ጉዳይ ዙሪያ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ምክትል ቢሮ ኃላፊ አቶ ይርጋለም ብርሃኔ ከአዋሽ ራዲዮ ጋር በነበራቸው ቆይታ በልዩ ሁኔታ ፍቃድ አግኝተው እንዲንቀሳቀሱ ከተፈቀደላቸው ተሽከርካሪዎች ውጪ ማለትም የመከላከያ ተሽከርካሪዎች፣ የጤና ጥበቃ፣ የቀይ መስቀል ብሎም ሀገራዊ ፋይዳ ጋር ተያይዞ በልዩ ትኩረት ሊደገፉና ሊንቀሳቀሱ የሚገባቸው ካሉ በትራፊክ ማኔጅመንት በኩል ፍቃድ የሚሰጥ መሆኑን ተናግረዋል። ቀላልና ከባድ ተሽከርካሪዎች ገደብ ነው የሚለው። ቀላል የምንላቸው ተሽከርካሪዎች እስከ 25 ኩንታል ድረስ የሚጭኑ ናቸው። ከባድ የምንላቸው ከ35 ኩንታል በላይ የሚጭኑ ናቸው። ስለዚህ በዚህ ደረጃ ያሉት ተሽከርካሪዎች በሙሉ በተቀመጠላቸው የሰዓት ገደብ መሰረት መንቀሳቀስ አለባቸው ነው። ከዛ ከተከለከሉበት የሰዓት ገደብ ውስጥ እንዲንቀሳቀሱ አይፈቀድም። እንዲንቀሳቀሱ የሚፈቀድላቸው በልዩ ሁኔታ ፈቃድ የተሰጣቸው ካሉ ፈቃድ የሚሰጥበት ሁኔታ ተጣርቶ አስፈላጊ ስታንዳርድ ያሟሉ ከሆነ መስፈርት ያሟሉ ከሆነ እና ምናልባትም ፍቃድ እንዲፈቀድ የሚያስችላቸው ነባራዊ ሁኔታ የፈቀድላቸው ካሉ በፍቃድ ሊንቀሳቀሱ ይችላሉ። ለምሳሌ ትልልቅ የሆኑ የመከላከያ ተሽከርካሪዎች፣ የጤና ተሽከርካሪዎች፣ ከጤና ጥበቃ ጋር የሚያዙ የቀይ መስቀል፣ ሌሎች ሀገራዊ ግዳጅ ጋር የሚሰማሩ የመከላከያ ምን ሌሎች ተቋማት እንዲሁም ሀገራዊ ፋይዳ ጋር ተያይዘው በልዩ ትኩረት ሊደገፉና ሊንቀሳቀሱ የሚገባቸው ካሉ በልዩ ሁኔታ ፍቃድ ይሰጣል በትራፊክ ማኔጅመንት ኤጀንሲ በኩል። በመሆኑም ከተጠቀሱት ፍቃድ አግኝተው ከሚንቀሳቀሱ ተሽከርካሪዎች ውጪ የሰዓት ገደቡን ተላልፈው በተገኙ ተሽከርካሪዎች ላይ በተቆጣጣሪ የትራፊክ አባላት በኩል እርምጃ የሚወሰድባቸው መሆኑን አንስተዋል። ከነዚህ ፍቃድ ከተሰጣቸው ውጪ ግን ማንኛውም ቅድም ባልኩት የመጫን የጭነት ገደብ ያላቸው ተሽከርካሪዎች በተባለው የሰዓት ገደብ ውስጥ እንዲንቀሳቀሱ አይፈቀድላቸውም። የተገኙ ካሉ የእኛ ተቆጣጣሪዎች፣ ትራፊክ ፖሊሶች እርምጃ የመውሰድ ኃላፊነትና ግዴታ ይኖርባቸዋል ማለት ነው። የትራፊክ ቁጥጥር ሰራተኞች በከተማችን ውስጥ በስፋት አሉ። ቁጥራቸው በዛም በሚፈለገው መንገድ ባይሆንም ቀላል ቁጥር አይደለም ያላቸው። ስለዚህ እነሱ ባለሙያዎች እርምጃ መውሰድ እንዳለባቸው የተቀመጡ አቅጣጫዎችም አሉ፣ መውሰድም አለባቸው። ባቸው ሁኔታዎች ሊኖሩ ይችላሉ። የተለየ ችግር ያለባቸው አካባቢዎች ካሉ ጥቆማ አይደረሰን በዛ ደረጃ ፈጥነን እርምጃ መውሰድ እንችላለን። በመጨረሻም ማንኛውም አሽከርካሪ ህጉን ተላልፎ መንቀሳቀስ እንደሌለበትና ተንቀሳቅሶ ሲገኝ እርምጃ ሊወሰድበት እንደሚችል አውቆ ለህጉ አፈጻጸም ተባባሪ መሆን አለበትም ሲሉ መክረዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በባቱ የአሳና ሌሎች የውሃ አካላት ምርምር ማዕከልን መርቀው ከፈቱ። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በባቱ የአሳና ሌሎች የውሃ አካላት ምርምር ማዕከል የስልጠናና መኝታ ግንባታውን መርቀው ከፍተዋል። ግንባታው ከ4.2 ሚሊዮን ብር በላይ ወጪ ተደርጎበታል። በማዕከሉ ያለው የአሳ ማራቢያ ገንዳዎች በአመት እስከ 1 ሚሊዮን አሳዎችን የማምረት አቅም እንዳለው በስነ ስርዓቱ ላይ ተገልጿል። የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ የምርምር ማዕከሉ በሙሉ አቅሙ እንዲሰራ አስፈላጊው ድጋፍ ይደረጋልም ብለዋል።
የአዲስ አበባ ትራንስፖርት ቢሮ ቀድሞ በነበረው የታሪፍ ክፍያ ማሻሻያ ማድረጉን ትላንት በሰጠው ጋዜጣዊ መግለጫ አስታውቋል። ባለም አቀፍና በሀገር ውስጥ የነዳጅ ዋጋ መጨመሩን ተከትሎ በመዲናው በሚንቀሳቀሱ የትራንስፖርት አገልግሎት ላይ ታሪፉን ማሻሻል ማድረግ አስፈላጊ ሆኖ መገኘቱን በአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አገልግሎት ዘርፍ ምክትል የቢሮ ኃላፊ አቶ ይርጋለም ብርሃኔ በሰጡት መግለጫ አስታውቀዋል። ከዚህ በፊት በነበረው ታሪፍ ላይ ዝቅተኛው 1 ብር ከፍተኛው ደግሞ 2 ብር በኪሎ ሜትር መጨመሩን ኃላፊው ተናግረዋል። አሁን ያለው የቤንዚንና ዋናው የምንጠቀምባቸው የትራንስፖርት ዘርፉ የሚጠቀምባቸው የቤንዚንና የናፍታ ዋጋ ስንመለከት በቤንዚን ኦልሞስት 5 ብር ከ90 ወደ 6 ብር አካባቢ በሊትር ጨምሯል። ናፍታ በሊትር 5 ብር ከ85 ሳንቲም አካባቢ ጨምሯል። ስለዚህ ይሄ ከፍተኛ ጭማሪ ያለበት በመሆኑ ትራንስፖርት ዘርፉ ላይ የሚታዩትን የትራንስፖርት ኦፕሬተሮችን የጥያቄን ተከትሎ ታሪፍ ማሻሻል አስፈላጊ በመሆኑ በዚህ ምክንያት የታሪፍ ማሻሻያ አድርገናል። አሁን ባለው ሁኔታ ከባለፈው የታሪፍ ማሻሻያ አኳያ ያለውን ጭማሪ ብንመለከት በሚኒባስ ታክሲ ወይም የሚዲባስ ወይም ደግሞ የሃይገርና ቅጥቅጥ የምንላቸው የትራንስፖርት ዘርፎች ላይ በፊት ከነበረው ከ40 ሳንቲም ወደ 45 ሳንቲም ከፍ ያለ መሆኑ በኪሎ ሜትር ማለት ነው። በኪሎ ሜትር በፊት የነበረው ታሪፍ 40 ሳንቲም ነበር፣ አሁን ወደ 45 ሳንቲም ከፍ እንዲል ተደርጓል። የሚኒባስ ታክሲዎችን በተመለከተም በፊት የነበረው የ90 ሳንቲም ወደ 1 ብር በኪሎ ሜትር ከፍ እንዲል ተደርጓል ማለት ነው። ይሄ እንግዲህ የነዳጅ ዋጋውን ጭማሪ ብቻ ሌሎች ወጪዎችን ታሳቢ ሳያደርግ ተሽከርካሪዎቹ በአመታዊ ትራንስፖርት እንቅስቃሴዎቻቸው አመታዊ ወጪዎቻቸው በርካቶች ናቸው። ከዚህ አኳያ የነዳጁን ጭማሪ ብቻ ታሳቢ ያደረገ ሌሎች ወጪዎቻቸው ኮንስታንት ሆነ ወይም ደግሞ ባሉበት እንዲቀጥሉ ሆነ ነዳጅ ላይ የጨመረውን ዋጋ ብቻ ታሳቢ ያደረገ የታሪፍ ማሻሻያ ያደረግ ነው። ስለዚህ እንዳያችሁት የሚኒባስ ወይም የቅጥቅጥ ከ40 ሳንቲም ወደ 45 ሳንቲም፣ የሚኒባሶቹን ደግሞ ከ90 ሳንቲም ወደ 1 ብር ከፍ ያለበት በኪሎ ሜትር በሰው ከፍ ያለበት ሁኔታ እንዳለ መውሰድ ይቻላል። ስለዚህ በዚህ መሰረት ስናይ ከፍተኛው እና ዝቅተኛው የታሪፍ መጠን ስንመለከት ጭማሪውን በሚዲባስ ወይም በሃይገር ወይም ቅጥቅጥ የምንላቸው በፊት የነበረው ከነበረው ዝቅተኛው 1 ብር ነው የጨመረው፣ ማለት 3 ብር የነበረው ወደ 4 ብር፣ ከፍተኛው ደግሞ 2 ብር ነው የጨመረው። የታሪፍ ማሻሻያው ለብዙሃን ትራንስፖርት አገልግሎት ሰጪዎች ሸገር፣ አንበሳና ድጋፍ ሰጪ አውቶቡሶችን እንደሚያካትት ያነሱት አቶ ይርጋለም ከተማ አስተዳደሩ ለብዙሃን ትራንስፖርት ከፍተኛ በጀት መድቦ እየሰራ እንደሆነ አንስተዋል። የብዙሃን ትራንስፖርቱን አይጨምርም፣ የሚኒባስና የሚዲባስ ተሽከርካሪዎች ላይ ብቻ የተደረገ ጭማሪ ነው። የብዙሃን ትራንስፖርት እንደምታውቁት የአንበሳ፣ የሸገር፣ ሌሎችም በብዙሃን ትራንስፖርት ላይ የሚሰማሩ ወይም የተንቀሳቀሱ ያሉ የትራንስፖርት ሞዳሊቲዎች ላይ ይሄ ታሪፍ ታሳቢ አይደረግም። ይህን ታሪፍ የሚሸፍነው የከተማ አስተዳደሩ። የታሪፍ ማሻሻያ በእነሱ ላይ አናደርግም ማለት የከተማ አስተዳደሩ በሚሊዮን የሚቆጠር በጀት ለእነዚህ ትራንስፖርት ዘርፎች ድጎማ ያደርጋል። ስለዚህ አሁን ተጨማሪ ድጎማ የሚያደርግ መሆኑን ታሳቢ የሚደረግ አሁን ያምናን ብንወስድ ከአንድ ቢሊዮን ያላነሰ ብር ለእነዚህ ለድጋፍ ሰጪዎች ባሶች ወይም ትራንስፖርተሮች ድጋፍ ተደርጓል። ከተማ አስተዳደሩ ድጎማ አድርጓል። በዘንድሮ ዓመትም በተመሳሳይ ድጎማ እያደረገ የሚቀጥልበት ሁኔታ ነው ያለው። ስለዚህ የብዙሃን ትራንስፖርት ላይ የሚጠቀመው ህብረተሰብ አብዛኛው በዝቅተኛ ኑሮ የሚኖረው ህብረተሰብ በተለይም የከተማውን አብዛኛውን ህብረተሰብ የሚሸፍን ከመሆኑ ጋር ተያይዞ እዚህኛው ህብረተሰብ ላይ ጫና እንዳይፈጠር የከተማ አስተዳደሩ ከፍተኛ ትኩረት አድርጎ የብዙሃን ትራንስፖርት ላይ ምንም የጨመረው የታሪፍ ማሻሻያ የለም። ባለበት ነው የሚቀጥለው ማለት ነው። ባለሶስት እግር ተሽከርካሪዎች በተለምዶ ባጃጅ በመባል የሚታወቁት ተሽከርካሪዎች በከተማው ትራንስፖርት ቢሮ በኩል ምንም አይነት የመመሪያም ሆነ የአሰራር ስርዓት እንደሌለም አቶ ይርጋለም ገልጸዋል። ቅድም ለተነሳው ሀሳብ ሁለተኛው ከዚህ ከባለሶስት እግር ተሽከርካሪ ጋር የተያያዘው ጉዳይ እንደምታውቁት ባጃጅ ተብሎ የሚታወቁት የባለሶስት እግር ተሽከርካሪዎች ስምሪት ቁጥጥር በእኛ በአስተዳደር በኩል በእኛ በትራንስፖርት ቢሮ በኩል የተሰጠ የመመሪያም የአሰራር ስርዓትም የለም፣ ግልጽ እንድትሆኑ ማለት ነው። ይህም በተመለከተ ያው እንደምታውቁት የከተማ ዋና ዋና መሀል ከተማ ሳይሆን በከተማው ዳርቻ በሚገኙ አካባቢዎች ላይ ያለው ህብረተሰብ የትራንስፖርት አገልግሎት እየሰጡ ነው። የተሽከርካሪዎቹ የሰሌዳ አሰጣጥ፣ የምዝገባ ወዘተ በእኛ አስተዳደር ውስጥ የሚፈጸም አይደለም። የኦሮሚያ ታርጋ ነው አይታችሁ ከሆነ የኦሮሚያ ታርጋ ነው ያላቸው። ለምን ተሰጣቸው አይደለም። ዞሮ ዞሮ ግን ለህብረተሰቡ ቅን ሆነው እንዲያገለግሉ ግን በእኛ በኩል ኮንሰልት የማድረግ እንጂ በመመሪያ ባሰራር በታሪፍም ጭምር ገድበን የምናወጣው ያወጣ ነው መመሪያ የለም በዚህ ደረጃ። እንዳንተው ህብረተሰቡን ዳር ያለውን ህብረተሰብ እያገለገሉ ነው። ህግ እንዳናወጣ ደግሞ የራሱ የሆነ በከተማ አስተዳደራችን ከትራንስፖርት ፖሊሲው አኳያ የሚቃረኑ ነገሮች ስላሉ እሱን በሂደት አጥንተን ምላሽ የምንሰጠው ስለሚሆን ምላሽ በሂደት እንሰጥበታለን። ለጊዜው ግን ባለው ሁኔታ እንዲቀጥሉ ነው እንጂ የታሪፍ ማሻሻያ የአሰራር ስርዓታቸውን ዲዛይን ማድረግ እስካሁን የተሄደበት አሰራር የለም። ጥናቶች ግን እየተካሄዱ እንደሆነ ግምት ውስጥ እንድታስገቡ ነው።
ህገወጥ የታሪፍ ክፍያ የሚያስከፍሉ ትራንስፖርቶችን ይቆጣጠሩ የሚችሉ ከ350 በላይ ተቆጣጣሪዎች በመዲናዋ መኖራቸውን የገለጹ ሲሆን በዚህ ድርጊት የተሰማሩ አሽከርካሪዎች በአማካኝ ከ300 በላይ ተሽከርካሪዎች በቀን እንደሚቀጡም ተናግሯል። በዲሞክራቲክ ሪፐብሊክ ኮንጎ የኮሮና ቫይረስ እየተባባሰ መምጣቱ ተነገረ። የዲሞክራቲክ ሪፐብሊክ ኮንጎ ከፍተኛ የጤና ባለስልጣናት በሀገሪቱ ለሚገኝ የሬዲዮ ጣቢያ በሰጡት መረጃ የኮቪድ-19 ወረርሽኝ ከአቅም በላይ እየሆነ መጥቷል ሲሉ ተናግረዋል። የዲሞክራቲክ ሪፐብሊክ ኮንጎ ከፍተኛ የጤና ባለስልጣን ዶክተር ዣን-ዣክ ሙያምቤ አክለውም ከቅርብ ጊዜያት ወዲህ በቀን ከ1000 ያላነሱ ዜጎች በቫይረሱ እየተጠቁ ነው ብለዋል። ዋና ከተማዋን ኪንሻሳን ጨምሮ በተለያዩ ሀገሪቱ መስሪያ ቤቶች፣ ትምህርት ቤቶችና የህዝብ አገልግሎት መስጫ ተቋማት ላይ ወረርሽኙ በከፍተኛ ሁኔታ እየተባባሰ መሆኑ ተገልጿል። እስካሁን በሀገሪቱ 61932 ዜጎች በቫይረሱ መያዛቸውን አናዶሉ ዘግቧል። አውስትራሊያና ብሪታንያ ነጻ የንግድ ስምምነት መፈራረማቸው ተነግሯል። ሁለቱ ሀገራት ከቀረጥ ነጻ የሆነ ንግድ ለማራመድ ነው የተግባቡት። የአውስትራሊያ ንግድ ሚኒስተር ዳንቴ ሃን በአዴላይድ የብሪታንያው የንግድ ሚኒስተር አኒ ማሪ በለንደን በቤታቸው ከመከሩ በኋላ ነው ውሳኔውን በተግባር ለማዋል ወደ አንድ ጠረጴዛ ስምምነት ፊርማ ያመጡት። በስምምነቱ መሰረትም 99% የተጣሉ ቀረጦች የሚወገዱ መሆኑ ሲነገር እንደ አብነትም አውስትራሊያ ቀረጡ የሚነሳላት ከሆነ 10 ቢሊዮን ዶላር ከውጪ ንግዷ ላይ ልታደን ትችላለች ነው የተባለው። አውስትራሊያ እንደ ስጋ፣ ስኳርና የወተት ምርቶቿን ወደ እንግሊዝ የምትልክ ሀገር ናት። ብሪታንያ በበኩሏ ወደ አውስትራሊያ ከምትልካቸው የመኪና፣ የውስኪና የቅባት ምርቶች ቀረጡ ሲቀርላት ከ144 ሚሊዮን ዶላር በላይ ታድናለች ነው የተባለው። ዘገባው የአሶሺየትድ ፕሬስ ነው። መንግስታዊና መንግስታዊ ያልሆኑ የእርዳታ ተቋማቶች ከኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ጋር ተናበው ባለመስራታቸው የእርዳታ ቁሳቁሶች ያለ አግባብ እየባከኑ እንደሆነ ተገለጸ። በዚህ ዙሪያ ባልደረባችን ዳኛቸው መላኩ ተጨማሪ ያለው። አሸባሪው የህዋት ቡድን በከፈተው ጦርነት በሚሊዮኖች የሚቆጠሩ ሰዎች ለችግርና ለእንግልት ተዳርገዋል። አንዲት ሀገር አደጋ ሲደርስባት ሁሉም ዜጋ በሚችለው አቅም ርብርብ ያደርጋል። በጦርነቱ ምክንያት ከቀያቸው ተፈናቅለው በየመጠለያ ጣቢያው ያሉትን ዜጎች ለመርዳት ግለሰብ፣ መንግስታዊና መንግስታዊ ያልሆኑ ተቋማቶች ርብርብ ማድረጋቸውን ቀጥለዋል። ይህ መደረጉ መልካም ነገር ቢሆንም የእርዳታ አሰጣጡ በአንድ ማዕከል በኩል ባለመሆኑ በአግባቡ ሳይዳረስና ሲባክን ይስተዋላል። ይህን ጉዳይ በተመለከተ የኢትዮጵያ አደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ በቡድንና በግል ደረጃ በቅርበት በሚገኙ አካባቢዎች ይዘው ይሄዳሉ፣ ነገር ግን በእኛ በኩል ባለማለፉ ሲባክኑ ይስተዋላል ይላሉ። በቅድሚያ የኢትዮጵያ ህዝብ ለሚያደርገው ትብብር አድናቆታችን ከፍ ያለ ነው። በምንም መልኩ አገር አደጋ ደረሰባት ሲባል በከፍተኛ የህዝብ ንቅናቄ ለድጋፍ መነሳሳቱ ትልቅ አድናቆት የሚቸረው ነው። ለምን እደን ብያዋለሁ፣ ኢትዮጵያዊነት መረዳዳት፣ መደጋገፍ፣ መተባበር የመሳሰሉ ትላልቅ ሀሳቦች በውል የተገመዱበት ስለሆነ ይሄ ከሆነ አሁን ደብረ ብርሃን ላይ ቅርብ ስለሆነ ሰዎች ዝም ብሎ በግለሰብ ደረጃ፣ በቡድን ደረጃ፣ በማህበር በተቋም ደረጃ ይዘው ይሄዳል። አንዳንዴማ መንገድም ሌላ ነገር ሊፈጠርበት ይችላል እኮ። አንድ አይሱዙ ፍራሽ ተልኳል የሚልም አጋጥሞናል። ምን ማለት ነው? ፍራሽ ማለት ሙሉ አይሱዙ ከሆነ አስሩንስ ቢያስረክብ? እንዲህ አይነት ነገሮችም ሊፈጠሩ ስለሚችሉ ሲከፋፈል ጉልበተኛም ስለሚወስደው እኛ ሀብት ሲመጣ በዚች ሀገር ሀብት እንግዲህ ልብ በል በተለያየ ቦታ የመንግስትን አቅም የህዝብን አቅም የሚያጠናክር ለመደገፍ የሚያስችል ነገር ነው እና መከፋፈል ያለበት በአንድ ማዕከል ነው። በመላው ኢትዮጵያ በተለያዩ አካባቢዎች የተቋሙ ማዕከላቶች ስላሉ የሚያስፈልጉትን ቁሳቁሶች ሁሉ ጥናት በማድረግና በመለየት እያሰራጨን ነው የሚለውን ተናግረው አንዳንድ ተቋማቶችና ግለሰቦች ከእኛ ጋር ሳይማከሩ እኛ እናሰራጫለን እያሉ እያባከኑት እንደሆነም አቶ ደበበ ተናግረዋል። ለምሳሌ እኛ ደሴ ላይ ማዕከል አለን። ለደሴ ዙሪያና ለሰሜን ሸዋ የሚፈለገውን ነገር በማከፋፈል ደረጃ መስራት እንችላለን። ለምን? መረጃ ያለው እኛ ጋ ነው። ይሄ ሳይሆን ግን ሰውን ያድላሉ ይላል፣ ያኔ ብክነት ነው የሚሆነው፣ መርዳት አይባልም። ስለዚህ ይህን ለመከላከል ሚዲያዎች የራሳችሁን ስራ ስሩ ያልኩትን ይሄ ነው እና ምክንያቱም አፋር ላይ የአስቸኳይ ጊዜ ማስተባበሪያ ማዕከል አለን፣ ባህር ዳር ላይ አስቸኳይ ጊዜ ማስተባበሪያ ማዕከል አለን፣ ደሴ ላይ ኢንሲደንስ ኮማንድ ፖስት አለን፣ ጎንደር ላይ ኢንሲደንስ ኮማንድ ፖስት አለን። አሁን የደሴውን አጠናክረን በደሴ ዙሪያና በሰሜን ሸዋ አካባቢ ያለውን የምንሰጥበት ነው። ግን ኮምቦልቻ ተቸገረ ብለህም አንተ ብትፈቅ የተቸገረው
ሳትል እኮ ድርቅ ተጎድቷል ብለህ ስንት ባስተው የተጎዳው ህዝብ በህፃን በአዋቂ በአቅመ ደካማ በሴቶች በወንዶች ተብሎ ይለያል። ስለዚህ መረጃው እኛ ጋር ነው። በግልና በቡድን የተደራጁ የእርዳታ ተቋማቶች ማን ምን ያስፈልገዋል የት አካባቢ በማለት ነው ቁሳቁሶችን ማሰባሰብ ያለባቸው የሚለውንም አቶ ደበበ አክለው ገልጸዋል። ሁለተኛው ነገር መረጃውን መሰረት አድርገህ ተገቢውን ድጋፍ ለመስጠት ነው። ተገቢ ድጋፍ ሲባል ምን? መድኃኒት የሚፈልጋል፣ ወተት የሚፈልጋል። አይ ወተት ይዤ መጥቻ መሆኑን ለሁሉም ላድርስ የሚል ምክር ከሆነ ትንሽ አስቸጋሪ ነው የሚሆነው። ይሁን ለሽያጭ ነው የሚደረግ። ወተት የሚፈልጉ የህብረተሰብ ክፍሎች አሉ፣ መድኃኒት የሚፈልጉ የህብረተሰብ ክፍሎች አሉ፣ ሐኪሞች ስላሉ። ለምን ማስተባበሪያ ማዕከል እኮ አደጋ ስጋት አመራር ኮሚሽን አለ፣ ጤና አለ፣ ትምህርት አለ፣ ውሃ አለ፣ ዋሽ አለ፣ ፕሮቴክሽን አለ፣ ኒውትሪሽን አለ። እነዚህ ሁሉ ክላስተሮች የያዘ እኮ ስለዚህ ማን ምን ይፈልጋል የት እኮ መጠለያ ጣቢያ ውስጥ እነማን አሉ የሚባለውን እኛ ነው የምናውቀው፣ ወይም እዛ የሚመራው ኢንሲደንስ ኮማንድ ፖስቱ ነው የሚያውቀው። ሁለተኛ ሰው እንዲያውቅ ሶስተኛ የምፈልገው ምንድን ነው የመንግስት አሰራር። እኛ መጋዘን የምናስቀምጠው ነገር የለም፣ አምጥተን ለህዝባችን ነው የምንሰጠው። ስለዚህ አንደኛ በመንግስታችን እምነት ሊኖር ይገባል። ለምን ህልውናን በማረጋገጥ ደረጃ የመንግስት የመጀመሪያ ቁርጠኝነት የመንግስት ነው፣ ከህዝቡ ነው ተባባሪ የሚሆን። ሄደን ራሳችን ምስት ሌላ ነገር ካልሆነ ትንሽ አስቸጋሪ ነው። ሄዶ ማየት ግን ከኛ ጋር ሄዶ መስጠት ከኛ ጋር ይቻላል። ማህበረሰቡም የሚያስፈልገውን ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን በመንግስት በኩል እንዲሰራጭ ቢያደርግ ሳይባክን ለተፈለገው አላማ ስለሚውል ይህንን ተግባራዊ ማድረግ ይኖርበታል ሲሉ ዳይሬክተሩ መልእክታቸውን አስተላልፈዋል። የግብርናውን ዘርፍ ለማሳደግ የተማረ የሰው ኃይል በመስኖ ግብርና ላይ እንዲሰማሩ እየተደረገ መሆኑ ተነገረ። የግብርናውን ዘርፍ ለማዘመን በዘርፉ የተሰማሩ ኃይሎችና ወጣቶች ተደራጅተው ወደ ስራ እንዲገቡ የመስኖ ማስፋፋት ስራዎች መጀመራቸውን በግብርና ሚኒስቴር የህዝብ ግንኙነት ኃላፊ አቶ አበራ ለማ ለአዋሽ ራዲዮ ተናግረዋል። ዘርፉን በቴክኖሎጂ ለመደገፍና የግብርና ፋይናንስ እንዲሻሻል በተለይ የፋይናንስ ተቋማት በግብርናው ዘርፍ ለተሰማሩ አካላት የሚሰጡት ብድር እንዲሻሻል፣ መንግስትም የሚያደርገው ድጋፍ ተጠናክሮ እንዲቀጥል የተሰሩ ያሉ ስራዎች መኖራቸውን ያነሱት አቶ አበራ በተጨባጭ ለውጦች እየታየ መሆኑን አንስተዋል። በ10 ዓመቱ እቅድ እየተሻገረ ግብርና ለመፍጠር ከክልሎች ጋር እየተሰራ መሆኑን አቶ አበራ ጨምረው ተናግረዋል። በሴቶች ላይ እየደረሰ ያለውን ጾታዊ ጥቃት የሚያወግዝና ለዓለም አቀፉ ማህበረሰብ ተቃውሞን የማሰማት መርሃ ግብር ሊካሄድ መሆኑ ተነገረ። የሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት ከአጋር አካላት ጋር በመተባበር በሀገር አቀፍ ደረጃ በሴቶች ላይ የሚፈጸሙ የኃይል ጥቃቶችን የመከላከል የ16ቱ የጸረ ጾታ ጥቃት ቀናት ሰላም ይስፈን በሴቶችና ህጻናት ላይ የሚፈጸም ጥቃት ይቁም በሚል መሪ ቃል በተለያዩ ዝግጅቶች ቀናቶቹ እየተከበሩ ይገኛሉ። አሸባሪው ህወሓት ቡድን በአማራና በአፋር ክልሎች በሴቶችና ህጻናት ላይ ያደረሰውን አሳፋሪ የሆነ ጾታዊ ጥቃት በማውገዝ የፊታችን እሁድ ታህሳስ 10 ቀን 2014 ዓ.ም ከጠዋት 2 ሰዓት ጀምሮ እስከ 50 ሺህ የሚደርሱ ሴቶች ብቻ የሚሳተፉበት በመስቀል አደባባይ የተቃውሞ ሰልፍ እንደሚካሄድ ሚኒስቴር መስሪያ ቤቱ ለአዋሽ በላከው መረጃ አስታውቋል። የአፍሪካ አህጉር የአራተኛው የኮሮና ቫይረስ ወረርሽኝ አደጋ አንዣቦበታል ሲል የዓለም ጤና ድርጅት አስጠንቅቋል። የኦሚክሮን ዝርያ በአፍሪካ መከሰቱና ከዚያም ቀደም በሶስተኛው ዙር የወረርሽኙ ጫና መጠቃቱ አሁን ደግሞ በስርጭቱ ፍጥነት ፈጣን ከሆነው የኦሚክሮን ዝርያ አንጻር መላው የአፍሪካ አህጉር በወረርሽኙ አራተኛ ማዕበል አደጋ ውስጥ ገብቷል ነው የተባለው። በዓለም ጤና ድርጅት የአፍሪካ ቀጠና ዳይሬክተሩ ማቲሺዶ ሞኤቲ በሰጡት ማብራሪያ በአፍሪካ አህጉር ጥንቃቄ ይደረግ ዘንድ መክረዋል። ዘገባው የብሉፕሪንት ነው። ግብጽ አሁንም ድረስ የኢትዮጵያን የህዳሴ ግድብ ወደ ኋላ ለማጓተት ተጽዕኖ መፍጠሯን ቀጥላበታለች። ይህንን ጉዳይ በዝርዝር ተመልክተነዋል። በላይነሽ ኪሮስ እንደሚከተለው ታቀርበዋለች። ግብጽ የህዳሴውን ግድብ ለማጓተት ከጥንስሱ እስካሁን ድረስ የተንኮል መረቧን ዘርግታ ትገኛለች። ይህን ሴራዋን ለማንሳትም መድፈር አልቻለችም።
በተደጋጋሚ የተለያዩ ጉባኤዎችን በማዘጋጀት የህዳሴው ግድብ መገደብ ከጀመረበት ጊዜ ጀምሮ የግብጽ የውሃ መጠን እየቀነሰ መምጣቱን ለህዝቦቿም ሆነ ለዓለም አቀፉ ማህበረሰብ አሉታዊ ጎኑን በመስበክ ተጽኖ ለመፍጠር እንቅልፍ የማትተኛ ሲሆን በቅርቡም በካይሮ ዩኒቨርሲቲ የእርሻ ኮሌጅ ውስጥ በተካሄደ አገራዊ ጉባኤ በኢትዮጵያ የህዳሴ ግድብ ምክንያት የውሃ ድርሻችን ቀነሰ በማለት በሚሊዮን የሚቆጠሩ አርሶ አደሮቻችን በከፍተኛ ተጽኖ ስር መውደቃቸው የማይቀር ነው ሲሉ የግብጹ የውሃና የመስኖ ሚኒስትር ዶክተር መሐመድ አብድል ሃዲ መናገራቸውን ሰደል በለድ የተሰኘው የግብጽ ጋዜጣ በቅርቡ አውጥቷል። የውሃና መስኖ ሚኒስትሩ ዶክተር መሐመድ አብድል ሃዲ በጉባኤው ለተሳታፊዎቹ ረዘም ያለ ንግግር አድርገዋል። በንግግራቸውም ሚኒስትር መስሪያ ቤቱ የውሃ ፕሮጀክቶች በአየር ንብረት ሳቢያ ሊከሰቱ ስለሚችሉ የውሃ እጥረቶች የመስኖ አሰራርና አጠቃቀም ስለማሳደግ የውሃ አስተዳደርን በማዘመን ዙሪያ ሰፊ ማብራሪያ መስጠታቸውን ጋዜጣው መግለጹን የአባይ ጓዳ ዳሳሳችን ተመልክቶታል። በጉባኤው ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራንና ከዘርፉ ጋር ቅርበት ያላቸው ባለስልጣናት የተገኙ ሲሆን ምሁራኑ ጥናታዊ ጽሑፍ አቅርበዋል። ጥናታዊ ጽሑፉ እንደሚያመላክተው 97 በመቶ የሚሆነው የግብጽ ህዝብ ህይወቱ የተመሰረተው በአባይ ውሃ መሆኑን የተለመደ ስብከታቸውን በአጽንኦት በውይይታቸው ማንሸራሸራቸውን ጋዜጣው መጥቀሱን በአባይ ጓዳ ዳሰሳ ፕሮግራማችን መመልከት ተችሏል። በተጨማሪም በጉባኤው የተገኙ የውሃ ሚኒስትሩ ዶክተር መሐመድ አብድላጢ የግብጽ ህዝብ አመታዊ የውሃ ፍጆታ 114 ቢሊዮን ሜትር ኪዩብ ውሃ ሲሆን በአሁኑ ሰዓት የሚገኘው ግን 60 ቢሊዮን ሜትር ኪዩብ ውሃ ነው። ይህ ማለት የ54 ቢሊዮን ሜትር ኪዩብ ውሃ እጥረት አለብን ሲሉ በህዳሴው ግድብ ላይ ጣታቸውን ቀስረዋል። ይህ የሚያሳየው በኢትዮጵያ የግብጽ ጫና እየበረታ መቀጠሉን የሚያመላክት ሲሆን በዚህም ሶስተኛው ዙር የኢትዮጵያ የህዳሴ ግድብ ሙሌት እየተቃረበ በመሆኑ የተለመደ ጫናቸውን ለመፍጠር ከወዲሁ እየሰሩ መሆኑን የሚያሳይ ነው። የአባይ ጓዳ ዳሰሳችን ፕሮግራም ግብጽ የተለያዩ ጉባኤዎችን በማካሄድ የህዳሴውን ግድብ ለማጓተት ላፍታም ቢሆን አታንቀላፋም። ስለሆነም የእነሱ ሐሳብ የተሳሳተ መሆኑንና የህዳሴው ግድብ የማንንም ጥቅም የማይነካ አለፍ ካለም የጋራ ተጠቃሚነትን የሚያረጋግጥ መሆኑን የኢትዮጵያ ምሁራንና በውሃ ዙሪያ የሚሰሩ አካላት በተጨማሪም ባለስልጣናት በመገናኛ ብዙሃን ተጽኖ መፍጠር እንዳለባቸውና በጋራ መቆም እንደሚገባ ጠቁሟል። በጃፓን ኦሳካ ከተማ በተነሳው የእሳት ቃጠሎ 27 ሰዎች ሳይሞቱ እንዳልቀረ ተነግሯል። በምዕራብ ጃፓን በመትገኘው የኦሳካ ከተማ በተከሰተ የእንጻ ቃጠሎ 27 ሰዎች መሞታቸውን የተነገረው የጃፓን ዜና ተቋም ኪዮዶ ባሰራጨው ዘገባው በእሳት የጋየው ህንጻ ለባቡር ጣቢያው ቅርብ ስፍራ ላይ መሆኑን የተነገረው የእሳቱ መንስኤ ለጊዜው ግልጽ ያለ መሆኑ ሲነገር የኦሳካ ፖሊስ ያደጋውን መንስኤ በማጣራት ላይ መሆኑ ነው ኪዮዶ ዜና ተቋም ይዘገበው። አንድ በስፍራው የነበረ የአይንማኝ ለዜና ተቋሙ በሰጠው አስተያየት የእሳቱ ጢስ ከህንጻው አራተኛ ፎቅ ላይ ሲወጣ ማየቱን ነው። ከዚያም በላይ አንዲት በስድስተኛ ፎቅ ላይ የነበረች ሴት እርዳታ ፈልጋ እጇን ስታወራጭ ነበር ነው ያለው የዜና ምንጩ። ዘገባው የዘሂል ነው። የአሜሪካ ጦር በደቡባዊ ምስራቅ ሶሪያ አንድ የሰው አልባ የጦር አውሮፕላን መቶ መጣሉን አስታውቋል። የአሜሪካ ጦር የሰው አልባ የጦር አውሮፕላኑን መቶ የጣለው በአልታንፍ ወታደራዊ እዝ አቅራቢያ መሆኑን የተነገረው በአሜሪካ የማዕከላዊ እዝ አፈቀላጤ ካፒቴን ቢል አርባን ከኤንቢሲ ጋር በነበራቸው ቃለ ምልልስ ሁለት የሰው አልባ የጦር አውሮፕላኖች ወደ አልታንፍ የጦር ቀጠና ለመግባት ሲሞክሩ ነበር ነው ያሉት። እንደ አፈቀላጤው ማብራሪያ ከሁለቱ አንደኛው ድሮን አዝማሚያው የጥቃት መስሎ በመታየቱ በቀጥታ ተመቶ ሲወድቅ፣ በመጠን ትንሽ የሆነው ድሮን ደግሞ አካባቢውን ለቆ በመሰወሩ ከበትር ተርፏል ነው ያሉት። ኒውዮርክ ታይምስ ባሰራጨው ዘገባው የአሁኑ የድሮን የጥቃት ሙከራ ኢራን ለእስራኤልና አሜሪካ የምትሰጠው የበቀል ምላሽ መሆኑን ገልጿል። ዘገባው የሶሪያን ኦብዘርቨር ነው።
አድማጮቻችን እየተከታተላችሁ የምትገኙት ከአዋይ 90.7 FM በቀጥታ ወደ እናንተ እየደረሰ የሚገኘውን አዲስ ለታችንን ነው። ሐሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። እንዲሁም ለአጭር የጽሁፍና የድምጽ መልእክቶች 6804 ላይ ብታደርሱን ቴክኒሻናችን ዘላለም የእናንተን አስተያየቶች ይቀበላል። እኔ ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ ነው። አሁን ደግሞ በስፋትና በትንታኔ ወደምናየው ጉዳይ እናልፋለን። ኦሚክሮን የተሰኘው አዲስ የኮሮና ቫይረስ ዝርያ ወደ ኢትዮጵያ ከመግባቱ በፊት ማህበረሰቡ ጥንቃቄ ማድረግ እንዳለበት ተገልጿል። በዚህ ዙሪያ ባልደረባችን መቅደላዊት ግዛው ተጨማሪ አላት። በቻይና ሁቤይ ግዛት ውሃን ከተማ ከሁለት ዓመታት በፊት ተከስቶ መላው ዓለምን ያዳረሰው የኮሮና ቫይረስ ወረርሽኝ ዝርያውን እየቀየረ በተደጋጋሚ በመከሰቱ አሳሳቢነቱ እየጨመረ መምጣቱ ይነገራል። ዴልታ የሚባል በስርጭቱም ሆነ በገዳይነቱ የባሰ የቫይረሱ ዝርያ ተገኘ ተብሎ ብዙዎችን ለሞት ዳርጓል። እስካሁንም መሰራጨቱን አላቆመም። መጀመሪያ የተገኘውን የኮሮና ቫይረስ ዝርያ ለመቆጣጠር ክትባት ተመርቶ ወደ መከላከሉ ቢገባም እስካሁን መቆጣጠር ሳይቻል ቀርቷል። አሁን ደግሞ ኦሚክሮን የሚባል ሌላ ዝርያ ተገኝቶ እንደ አዲስ የሰው ልጅ ስጋት ውስጥ ከቶታል። በዚህ ጉዳይ ዙሪያ ከአዋሽ ራዲዮ ጋር ቆይታ የነበራቸው በጤና ሚኒስቴር ኮቪድ-19 ጉዳዮች አስተባባሪ ዶክተር መብራቱ ማሴቦ የቫይረሱን አደገኝነት ጠቅሰው ተከታዩን ማብራሪያ ሰጥተውናል። ይህንን ቫይረስ በጣም ለየት የሚያደርገው ድሮ ከሚያጠቃው በላይ በጣም በቀላል ቅንጣት፣ በቀላል ቁጥር፣ በቀላል መጠን የመተላለፍ እድሉ በጣም ከፍተኛ። ስለዚህ በተጋለጥም ቁጥር ተጋለጥ ብሎ ከፍተኛ ነው። እንደዚሁ የመከላከል አቅማቸው በቀነሱ ድሜያቸው በከፉ ክትባት ባልተከተቡ ሰዎች ላይ ግን በጣም የከፋ ምን ያመጣ እንደሚችል ከፍተኛ ስጋት አለ። ስለዚህ እስካሁን የነበሩ ቫይረሶች ሁሉ የመተላለፍ አቅሙ በጣም ከፍተኛ ስለሆነ የመከላከያ ዘዴዎችን ተቆመያዝ በጣም የተሻለ ነው ብሎ ነው የሚመክረው። እንግዲህ በጣም የቫይረሱ ባህሪ ለየት የሚያደርገው በፊት በደልታ በጣም አደገኛ የሚባለው ዝርያ ነው። ከእሱ ጋር ሲወዳደር እንኳን ከአራት እጥፍ በላይ አደገኛነቱ ወይም ተላላፊነቱ የከፋ እንደሆነ ነው እስካሁን ያለው መረጃ የሚያሳየው። እዛ ባሻገር አንዳንድ ቦታዎች ላይ ሁለት ጊዜ የተከተቡ ሰዎችንም የመያዝ እድል የተወሰነ አለው የሚል ሪፖርት እየመጣ ነው ያለው። ያው ገና በደንብ የሚጣራ ነገር እንደተጠበቀ ሆኖ ስለሆነም አዲሱ የኦሚክሮን የኮሮና ቫይረስ ዝርያ ቅድመ መከላከሉ ምን ይመስላል፣ መደረግ ያለባቸው ጥንቃቄዎችስ ስንል ለጠየቅናቸው ጥያቄ ዶክተር መብራቱ ይህን ብለውናል። እንግዲህ ይህ አዲስ ቫይረስ አይደለም፣ በፊት የነበረ የኮቪድ ዝርያ ነው። ኮቪድ ክትባቶች ከዚህ በፊት ለሁሉም ዝርያዎች ይጠቅሙናል። የተወሰነ ምናልባት እድሜያቸው ከፍ ያሉ የበሽታ መከላከል አቅማቸው ዝቅተኛ የሆኑ ሌሎች ተጓዳኝ ህመም ያለባቸው ሰዎች በፊት በወሰዱት ክትባት ላይ ተጨማሪ ዶዝ እንዲወስዱ ብዙ ሀገራት እየመከሩ ነው ያሉት። ከኛም ሀገር ላይ በፊት የተወሰደው ክትባት በጣም እንደሚያገለግል በብዙ ሀገራት ታይቷል። ምንም እንኳን ኢንፌክሽን ወይም የመያዝ እድልን ከድሮ በላይ ይሄ ቫይረስ የሚጨምር ቢሆንም የተከተቡ ሰዎች ካልተከተቡ ሰዎች ጋር ሲወዳደር ግን በጣም በከፍተኛ ሁኔታ የተከተቡ ሰዎች ኦሚክሮንንም የመከላከል አቅም እንዳላቸው ታይቷል። ስንጠቀምባቸው የነበሩ የመከላከያ ዘዴዎች ለማንኛውም የመተንፈሻ አካላት ቫይረሶች መከላከያ የሚሆኑ ዘዴዎች ስለሆኑ ለዚህኛውም ይውላሉ። አሁንም ቢሆን ሳንዘናጋ ማድረግ ያለብንን ጥንቃቄዎች በማድረግ ራሳችንን ከኮሮና ማዕበል ልንታደግ ይገባል ሲሉም ምክረ ሀሳባቸውን ሰንዝረዋል። በቀጣዮቹ 100 ዓመታት 1500 ቋንቋዎች ከዓለማችን ላይ ሊጠፉ እንደሚችሉ አንድ ጥናት አመላክቷል። በኔቸር ኤንድ ኤኮሎጂ መጽሔት ላይ ታትሞ በወጣው የጥናት ግኝት እንደተገለጸው በቀጣዮቹ 100 ዓመታት 1500 ቋንቋዎች ሙሉ በሙሉ ከዓለም ላይ ይጠፋሉ ነው ያለው። በዓለም ላይ በሰነድ ተደግፈውና ተመዝግበው ከተቀመጡት 7000 ቋንቋዎች አደጋ ውስጥ መግባታቸውን ጥናቱ አንስቷል። ይህንኑ የቋንቋዎች መጥፋት አደጋ ስጋት ተከትሎ መግለጫ የሰጡት የአውስትራሊያ ብሔራዊ ዩኒቨርሲቲ የቋንቋዎች ጥናት ረዳት ፕሮፌሰሩ ሊንዴል ብሮምሃም የበርካቶቹ ቋንቋ ተናጋሪዎች በዚህ መልክ ተናጋሪ ማጣትና ከልጅ ልጅ ቅብብሎሹ የማይቀጥል ከሆነ እነዚያ የተጠቀሱት 1500 ቋንቋዎች ብቻም ሳይሆኑ ሌሎችም ይቀጥላሉ ነው ያሉት። ዘገባው የሲቢኤስ ኒውስ ነው። በቅርቡ በኢራቅ በተፈጸመ ጥቃት 10 ሰዎች መገደላቸውና 11 ደግሞ በጽኑ መቁሰላቸው ተነግሯል። ራሱን አይኤስ ብሎ የሚጠራው አሸባሪ ቡድን የበርካታ ንጹሃን ህይወት መቅጠፉም ይታወቃል። አይኤስ በዱራጂ እንደገደላቸው የተነገረላቸው የ12 ፖሊሶች አስክሬን በአንድ መቃብር ውስጥ መገኘቱ ተገልጿል። የአካባቢው ባለስልጣናት በሰጡት ማብራሪያ በጅምላ መቃብር የተገኘው በርካታ አስክሬን
ሰዎቹ በአይኤስ ኃይሎች የታሰሩ ስለመሆናቸው ያሳያል። ካናቢን በተባለ ስፍራም የሶስት ወታደሮች አስክሬን መገኘቱ ታውቋል። ጋራ በተባለው አካባቢ የቱርክ ጦር ኃይል በወሰደው አሰሳ 6 የኩርድ ሰራተኞች ፓርቲ PKK አባላት መገደላቸው ተነግሯል። በኢራቅና ሶሪያ መዋሰኛ ባሉ መቋረጫዎች የኩርድ ሰራተኞች ፓርቲ አባላት የሆኑ በርካቶች በየጊዜው በብዙ ቁጥር መገደላቸውና መቁሰላቸው ይታወቃል ሲል የዘገበው አንቲዋር ድረገጽ ነው። የሀገሪቱን ምጣኔ ሀብት ለማዳከም ሐሰተኛ መረጃ የሚያዘጋጁ ነጋዴዎች የተበራከቱ እንደሆነ የገቢዎች ሚኒስቴር አስታውቋል። ይህን የተመለከተ መረጃ ባልደረባችን ዳኛቸው መላኩ ያዘጋጀዋል፣ እንደሚከተለው ይቀርባል። የሀገራችንን የምጣኔ ሀብት ለማሳደግ ግብር መክፈል ትልቁን ድርሻ ይዛል። በዘንድሮ የበጀት ዓመትም በአምስት ወራት ውስጥ 147.3 ቢሊዮን ብር ገቢ መሰብሰብ መቻሉን የገቢዎች ሚኒስቴር አስታውቋል። ይሁንና ግን ሀገራዊ ግዴታቸውን ላለመወጣት የሚያጭበረብሩ ነጋዴዎች እንዳሉም ተጠቅሷል። አዋሽ ኤፍኤም ያነጋገራቸው የገቢዎች ሚኒስቴር የኮሚኒኬሽን ዳይሬክቶሬት ዳይሬክተር ወይዘሮ ኡሚ አባ ጀማል በአንድ ህንፃ ላይ ብቻ በትናንትናው ዕለት ከ200 በላይ ህገ ወጥ ማሽኖች እንደተያዙ ገልጸው ከ200ዎቹ 40 የሚሆኑት ባለቤት አልባ እንደሆኑና ሌሎቹ ከፌደራል ፖሊስ ጋር በጋራ በመሆን የማጣራት ስራ እየተሰራባቸው እንደሆነም ተናግረዋል። ሌሎቹ በማን ይጠራ ሆኖ ፍቃድ አለምዳሉበት በአንድ ቤት ውስጥ እያንዳንዱ ሳጥን ግን ቦክስ ውስጥ ማሽን በማስቀመጥ በግብይት የሚፈጸም አድርጎ ድረስ የሚቆጡ ድርጅቶች ስም ተይዘዋል። ፌደራል ፖሊስ ጋር ሆነ እንደዚያ ስራዎችን እየሰራን ነው። ከህግ አንጻር ለማህበረሰቡ በማሳወቅ የሐሰተኛ ደረሰኞችን እንዳይጠቀም በመገናኛ ብዙሃንና በተቋማችን የማህበራዊ ትስስር ገጽ መልእክቶችን እያስተላለፍን ነው ሲሉም ዳይሬክተሯ ገልጸዋል። ሞራሉ በጣም አደጋ ምላለ እሱንም እያስተማረ ያለ ከዛ አልፎ ህገወጥነትን የሚያሰራቸው ህገወጥ ድረሰኞችን አሳትሞ የሚያሰራቸው ድርጅቶችን ስናገኝ ህብረተሰቡ ከነዛ ድርጅቶች ህገወጥ ስለሆኑ ድረሰኞቹ እንዳይገዛ እንዳይጠቀም በዌብሳይታችን በማህበራዊ ገጻችን በተለያዩ ፖድካስቶችን እያሰራጨን እንገኛለን ሰው እንዲያቀር ማለት። ስለዚህ ሁሉም ነጋዴ ሀቀኛ ማለት አይቻልም። መንጋዴ ደግሞ ሌባ ነው ማለት አይቻልም። ገራቸው ምታመን እየከፈሉ ያሉ ታምርና በአጠቃላይ እየተመራለ ስራ አንድና እንግዶች ሚኒስተር ከፌደራል ፖሊስ ጋር በመሆን ከክልሎች ጋርም በመሆን በቅርብ ይሰሩኛል። ቅልጥፋዊ ስራው ከተጠናከረ እነዚህን ህገወጥ ነጋዴዎች ለመከላከል ከአንድ በላይ ንግድ ፍቃድ አውጥተው ሲንቀሳቀሱ የሚታዩ ነጋዴዎችን ማህበረሰቡ ማጋለጥ ይኖርበታል ሲሉ አጽንኦት ሰጥተውታል። እኛን የሚመለከተው በዋነኛነት የፌዴራል ግብር ከፋዮችን ነው። የፌዴራል ግብር ከፋዮች ማለት ደግሞ በአንድና ከአንድ ሰው በላይ ንግድ ፍቃድ አውጥቶ የሚንቀሳቀሱ ድርጅቶችን የሚመለከተው። ያ ማለት አዲስ አበባ ላይ ያለው፣ ኦሮሚያ ላይ ያለው፣ አማራ ክልል ያለው አይመለከተንም ማለት አይደለም። በቀን የሚሰራበት ሁኔታዎች አሉ። አንድ ቦታ ላይ ብር ሳይቆረጥ ከሆነ አጠቃላይ ግብር የሚከፈለው ሀገር ጃፈ ሀገር ምክንያት ምጣኛቱ ላይ ሆነ አጠቃላይ የሀገሪቱን ኢኮኖሚ በደንብ ነው የሚጉዳው። ለምን ብትል ኢትዮጵያ ውስጥ የሀገሪቱን የምጣኔ ሀብት ለማሳደግ ሁሉም ነጋዴዎች ግብርን በአግባቡ ሲከፍሉና ከህገ ወጥ አሰራር ራሳቸውን ማጥራት ሲችሉም እንደሆነም አስምረውበታል። የተወደዳችሁ አድማጮቻችን እለተ ቅዳሜ ታህሳስ 9 ቀን 2014 ዓ.ም ከአዋጅ 90.7 ኤፍኤም አዲስ ለታችን የተከታተላችሁትን ይመስል ነበር። አዲስ ለታችንን የመራው እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሐሳብ አስተያየት ጥቆማዎቻችሁን ልታደርሱን ለምትፈልጉ በውስጥ የስልክ መስመሮቻችን 011-554-3316 እና 011-554-3319 ላይ ልታደርሱን ትችላላችሁ። እንዲሁም 6804 ላይ አጭር የጽሑፍና የድምፅ መልእክቶችንም ልታጋሩን ትችላላችሁ።
ከራዲዮ ስርጭታችን በተጨማሪ ፕሮግራሞቻችንን በቀጥታም እንዲሁ ያለፋችሁን መከታተል ለምትፈልጉ በዌብሳይታችን www.awashfm.net በፌስቡክ እና በዩቲዩብ አዋሽ 97.7 FM በቴሌግራም awashfm 97.7 እንዲሁም በኢንስታግራም ገጻችን awashfm ላይ ልትከታተሉንና ልታደምጡን ትችላላችሁ። ቀሪ የዕለቱ የአዋሽ 97.7 ስርጭቶች ይቀጥላሉ። መልካም ቀን።